tahu sesuatu. Kavgalaçuna. እንደምናላችሁ የተወደዳችሁ የህያው ተስፋ ሬዲዮ አድማጮች፣ የእግዚአብሔር አፍቅር የልጁን የኢየሱስ ክርስቶስ ጸጋ የመንፈስ ቅዱስ አንድነትና ህብረት እናንተ ጋር ይሁን። አባታችን የጸኛውን ሳምንታዊ ዝግጅት በሰዓት ይዤ ተገኝቻለሁ። አባታችን ቆዩ። አድማጮች፣ በቅድሚያ አጫጭር መረጃዎችን አቀርብላችኋለሁ። የመሰረተ ክርስቶስ ቤተክርስቲያን ለህግ ታራሚዎች ድጋፍ አደረገች። በመሰረተ ክርስቶስ ቤተክርስቲያን የህግ ታራሚዎች መምሪያ በአላማ፣ ባሰላና በአዳማ ማረሚያ ቤቶች የሚገኙ ለ350 የህግ ታራሚዎች በተለይ ደግሞ ለሴት ታራሚዎችና ልጆች የአልባሳት ቅባትና የንጽህና መጠበቂያ ድጋፍ አድርጋለች። እንዲሁም እድሜ ልክና ረጅም ፍርደኛ ለሆኑ አካል ጉዳተኛ ለሆኑና የጤና እክል ላለባቸው